በዚህ ቪዲዮ የIAS 19ን የሰራተኞችን ጥቅማ ጥቅም በተለይም የጡረታን ህጎች በIAS 19 መሰረት እንዴት ናቸው የአካውንቲንግ ፕራክቲሳቸው ምን ይመስላል የሚለውን ነው የምናነሳው። IAS 19 deals with short-term payment to staff and termination benefits, but the main focus is on regarding the provision of pension benefit. IAS 19 በአጠቃላይ ለሰራተኞቹ በአጭር ጊዜ ውስጥ የሚከፈሉ ክፍያዎች የተርሚኔሽን ቤኔፊቶችን ወይም አንድ ሰራተኛ ከስራው በሚሰናበት ጊዜ የሚሰጡ ጥቅማ ጥቅሞችን እንደዚሁም ደግሞ ለጡረታ ጥቅማ ጥቅም የሚያዝን መጠባበቂያ ሂሳብ እንዴት መመዝገብ እንደሚቻል የሚያነሳ ህግ ነው። In addition to paying wage to staff, companies may also promise to pay them an income when they retire, post-employment benefit. አንድ ሰራተኛ አንድ መስሪያ ቤት ውስጥ ሲሰራ ለሰራበት በየጊዜው ደሞዝ ከመቀበሉ በተጨማሪ እሱ እንደ አንድ ነገር ሆኖ ሳለ በተጨማሪነት ደግሞ የስራ ዘመኑ በሚያበቃ ጊዜ ሪታየር በሚያደርግ ጊዜ ፖስት ኢምፕሎይመንት ቤኔፊቶች ቃል ሊገቡለት ይችላሉ። ወይም ስራን ስትጨርስ ወይም የስራ ዘመን ሲያልቅ ይህን ያህል በየወሩ ይከፈልሃል ወር ይህን ያህል ባንዴ ይሰጣል ተብሎ ጥቅማ ጥቅም ቃል ሊገባለት ይችላል። እሱም ያለ ነገር ነው። ይሄ ሲሆን ፔንሽን ፈንድ ኢዝ ክሬትድ። እንዲህ አይነት ቃል የገባ መስሪያ ቤት ሰራተኞቹ ጡረታ በሚወጡ ጊዜ ገንዘብ እሰጣለሁ እንዲህ አይነት ጥቅማ ጥቅም አመቻቻለሁ ብሎ ቃል መግባት ውስጥ የገባ አንድ ድርጅት ካለ የፔንሽን ፈንድ ክሬት ማድረግ አለበት። ወይም ይሄንን ጥቅማ ጥቅም የሚከፍልበት ገንዘቡ የሚወጣበት ገንዘብ መጠራቀም መጀመር መቻል አለበት። እሷ ናት ፔንሽን ፈንድ የምትባለው። Companies may contribute into the fund, which are invested and used in the future to pay an income to the staff after they retire. ከዛ ምን ይደረጋል? በየጊዜው ድርጅቱ ወደዚህ ፈንድ ገንዘብ ገቢ ያደርጋል፣ ገንዘብ ያዋጣል። የተዋጣው ገንዘብ ዝም ብሎ ቁጭ አይደረግም፣ ኢንቨስት ይደረጋል። ለምሳሌ የተለያዩ ኢንቨስትመንት ስራዎች ይሰሩበታል፣ የድርጅቶች አክሲዮን ይገዛበታል፣ ለሌሎችና ሊያበድረው ይችላል። እንዲህ በማድረግ ገንዘቡ ኢንቨስት ይደረግና እንዲበዛ ይደረጋል። በየጊዜው ከሚቀመጠው በተጨማሪ ያ ገንዘብም ተቀምጦ ተሰርቶበት መብዛት እንዲችል ብዙ መሆን እንዲችል ይደረጋል ማለት ነው። ከዛ ያ ከሆነ በኋላ ከበዛ በኋላ አልቲሜትሊ ሰራተኛው ሪታየር በሚያደርግ ጊዜ ወይም ከስራ ጡረታ በሚሰናበት ጊዜ ከዛ ከተጠራቀመው ገንዘብ ላይ የተቀነሰ የሚሰጠው ይሆናል ማለት ነው። The fund consists purely of assets, investment both with the contribution and liabilities which are the income or the benefit to be paid to the staff after they retire. ይሄ ፈንድ አሴት እና ሊያቢሊቲ ያለው አሴቱ ምንድነው? ገንዘቡና በገንዘቡ የተደረጉ ኢንቨስትመንቶች። ለምሳሌ ከተቆጠበው ገንዘብ ላይ መስሪያ ቤቱ ለዚህ ፐርፐዝ ብሎ ካዋጣው ገንዘብ ላይ የሆነ ያሉ ገንዘብ አክሲዮን ተገዝቶበት ከሆነ የሆነ ያሉ ገንዘብ ቦንድ ተገዝቶበት ከሆነ እነዚህ አሴቶች ናቸው። ስለዚህ ፈንዱ ውስጥ አሴት አለ። ሌላው ሊያቢሊቲ አለ፣ እዳ አለ። የምን እዳ? ለሰራተኛው የሚከፈል ጡረታቸው የተቃረቡ ሰዎች ካሉ የአጭር ጊዜ እዳ፣ ጡረታቸው ገና ረጅም ጊዜ የሆነ ሰዎች ካሉ የረጅም ጊዜ እዳ ይኖረዋል ማለት ነው። ስለዚህ የፔንሽን ፈንድ ቤዚካሊ ሀብትና እዳ ነው። ሀብቱ ምንድነው? ኢንቨስትመንቱ። እዳው ምንድነው? የሚከፈለው ገንዘብ፣ ለነዚህ ለጡረተኞቹ የሚከፈለው ገንዘብ ማለት ነው። IAS 19 believes that the asset and liability of a pension fund belongs to a company and should go on their balance sheet as a single netted off figure. እንዴት ነው IAS 19 የሚያዘው? አሴት እና ሊያቢሊቲውን ኔት ኦፍ አድርገን አጣጥተን ለምሳሌ 1 ሚሊዮን አሴት 90 ሚሊዮን ሊያቢሊቲ ካለ ኔት ውጤቱ 10 ሚሊዮን አሴት እንደሱ እየተደረገ ሪፖርት ይደረግ ነው። ፕላስ እና ማይነሶቹ ተደምረው ተቀንሰው ኔት ኦፍ የሆነው ፊገር ባላንስ ሺታችን ነው ስቴትመንት ኦፍ ፋይናንሻል ፖዚሽን ላይ መታየት ይኖርበታል። ሁለት አይነት የፔንሽን አይነት አለ ወይም የፔንሽን ስኪሞች አሉ ወይም የፔንሽን ፈንድ አይነቶች አሉ። ዲፋይንድ ኮንትሪቢዩሽን እና ዲፋይንድ ቤኔፊት የሚባል። ዲፋይንድ ኮንትሪቢዩሽን ማለት የሚዋጣው የሚታወቅ ወይም የሚዋጣው ገንዘብ የታወቀ አይነት ፈንድ ነው። ዲፋይንድ ቤኔፊት ደግሞ ጥቅማ ጥቅሙ የታወቀ ፈንድ ነው። ሁለት አይነት ናቸው ማለት ነው የፔንሽን ፈንዶች። ፎርመር ኢዝ ሲምፕል ቱ ሪፖርት። ይሄ ዲፋይንድ ኮንትሪቢዩሽን ቀላል ነው ሪፖርት ለማድረግ፣ ምክንያቱም መዋጮው ነው የሚታወቀው። ጀስት አንድል ማድረጉ አስቸጋሪ አይደለም። ለምሳሌ ድርጅቱ በየወሩ 1000 ፓውንድ ያጠራቅም ፔንሽን ፈንዱ ላይ ከሆነ በቃ ሲምፕል ነው፣ በየወሩ 1000 ያጠራቅማል። ዲፋይንድ ቤኔፊት ሲሆን ግን ለሰራተኛው ምን ያህል ጥቅማ ጥቅም እንደሚሰጠው ቀድሞ ነው ሂሳቡ የሚሰራው። ለሰራተኛው በጡረታ በሚወጣ ጊዜ ይሄን ያህል ጥቅማ ጥቅም ሊሰጠው ይገባል ዲፋይንድ ቤኔፊት ከሆነ። ያ ሆነ ደግሞ ማለት ምንድነው? ያቺ ገንዘብ ላይ ለመድረስ ስንት ማስቀመጥ አለብኝ የሚለው ኮምፕሌክስ የሆነ ሂሳብ ይፈልጋል።
ብዙ ሂሳብ መስራት ይፈልጋል። ስለዚህ ዲፋይንድ ቤኔፊት ስኪሞች አስቸጋሪዎች ናቸው ለሂሳብ። ዲፋይንድ ኮንትሪቢዩሽኖቹ ግን ቀላል ናቸው። የሚዋጣው ሲታወቅ ችግር የለውም። የሚሰጠው ሲታወቅ፣ የሚደረገው ሲታወቅ ነው አስቸጋሪ የሚሆነው። ኦኬ የእያንዳንዱ ዝርዝር ማየት እንጀምር። ፎር ዲፋይንድ ኮንትሪቢዩሽን ስኪም ዲፋይንድ ኮንትሪቢዩሽን ከሆነ contributions are put into the scheme and if the scheme does well a pensioner receives a higher income or if the performs badly they receive a low income. ይሄ ዲፋይንድ ኮንትሪቢዩሽን ስኪም የሚባለው አይነት ከሆነ አሰራሩ ማለት ነው ምንድነው የሚሆነው? የሆነች ቁርጥ ያለች ገንዘብ ትቀመጣለች። ድርጅቱ በየጊዜው ወደ ጡረታ ፕላኑ ወይም ወደ ፔንሽን ፕላኑ የሆነ ገንዘብ የተቆረጠ ገንዘብ ገቢ ያደርጋል ኮንቲኒየስሊ። ከዛ ያ ገንዘብ ኢንቨስት ይደረጋል። ኢንቨስት ሲደረግ ከተሳካና ጥሩ መስራት ከተቻለ ኢንቨስት የተደረገባቸው ነገሮች በእርግጥም ትርፍ ማምጣት ከቻሉ ጥቅማ ጥቅም ማስገኘት ከቻሉ ፔንሽነሩ ጡረተኛው የተሻለ ገንዘብ ይከፈለዋል። ነገር ግን በተቃራኒው ጥሩ ማልስራት ካልቻለ ኢንቨስት የተደረገው ብር ከከሰረ በጣም ትርፋማ ነገር ማምጣት ካልቻለ ደግሞ ፔንሽነሩ ጡረተኛው ትንሽ ገንዘብ ያገኛል ማለት ነው። ምክንያቱም ዲፋይን የተደረገው ኮንትሪቢዩሽኑ እንጂ ጥቅማ ጥቅሙ አይደለም። ለሰራተኛው ለጡረተኛው የሚከፈለው ገንዘብ ቁርጡ አይታወቅም። የሚታወቀው ምኑ ነው? የሚታወቀው ስንት ይዋጣ የሚለው ነው። የተዋጣው ገንዘብ ግን በጊዜ ሂደት ውስጥ ኢንቨስት ተደርጎ ሊያስገኝ የሚችለው ነገር ከፍም ዝቅም ይል የመቻል እድል ግን አለው። thus for these schemes the liability of a pensioner fund will always equal the asset። እንዲህ አይነት ዲፋይንድ ኮንትሪቢዩሽን ስኪም ካለን አሴት ከሊያቢሊቲ ጋር እኩል ነው የሚሆነው። የፔንሽኑ አሴቶች ከፔንሽን ሊያቢሊቲዎቹ ጋር እኩል ናቸው። ለምን? ያገኘነውን ነው የምንሰጠው። ፔንሽኑ አኪሙሌት ሊያደርገው የቻለውን አሴት ፔንሽኑ ሊያጠራቅም የቻለውን አሴት ነው አልቲሜትሊ ለሰራተኞች የሚከፈለው። ስለዚህ ለሰራተኛም በጡረታ መልክ የምንከፍለው ወይም እዳችን ከአሴታችን ጋር እኩል ይሆናል ማለት ነው። thus the asset and liability cancel each other outliving no figure to be reported on the balance sheet። ቅድምም ብለናል የአሴትና የሊያቢሊቲውን ልዩነት ነው ባላንስ ሺት ላይ ሪፖርት ማድረግ ያለብን ብለናል። ዲፋይንድ ኮንትሪቢዩሽን ስኪሞች ላይ አሴት ከሊያቢሊቲ እኩል ከሆነ ኔት ኦፍ ስናደርገው ዜሮ ይመጣል። ስለዚህ ምንም አይነት ባላንስ ሺት ላይ ሪፖርት የሚደረግ የአሴትም ነገር የፔንሽን ሊያቢሊቲም አይኖርም ማለት ነው። the annual income statement expense is simply the company's contribution paid to the pension scheme each year። ኢንካም ስቴትመንት ላይ ስቴትመንት ኦፍ ፕሮፊት ኦር ሎስ ላይ ግን የሚያዘው ነገር የሚሆነው በየአመቱ ድርጅቱ ወይም ይሄ ቀጥሮ የሚያሰራው ድርጅት ለሰራተኞቹ ጡረታ ፈንድ ያስገባው ገንዘብ ወይም ወደ ጡረታ ፈንዱ የከተተው ገንዘብ ብቻ ኤክስፔንስ እየተባለ የፔሮል ታክስ ኤክስፔንስ እንደዚህ እና መሰል ስሞች እየተሰጡት ኢንካም ስቴትመንት ላይ ስቴትመንት ኦፍ ፕሮፊት ኦር ሎስ ላይ ይገባል እንጂ ወደ ባላንስ ሺት የሚሄድ ነገር አይኖርም። የት ዲፋይንድ ኮንትሪቢዩሽን ስኪም ላይ። ዲፋይንድ ቤኔፊት ስኪም ሲሆን ግን ዲፋይንድ ቤኔፊት ስኪም ሲሆን a pensioner is guaranteed a certain level of income on retirement። ምንድነው እዚህ ጋር ጡረታ ስትወጣ ይሄን ያህል ብር ይከፈላል የሚል ቁርጥ ያለ የሚታወቅ ገንዘብ ይኖራል። ስኪሙ ይሄ ሲሆን ወይም ስምምነቱ ይሄ ከሆነ በቃ የሚከፈለው ገንዘብ የሚታወቅ ገንዘብ ነው። ጀስት የሆነ ገንዘብ ይከፈላል ተብሎ ቃል ይገባላችኋል። ጀስት እንደተገኘው ይሰጣችኋል ነው የቀድሙ ዲፋይንድ ኮንትሪቢዩሽን። እኔ እንዲያዋጣላችኋል ከተሳካላችሁ ብሩ ኢንቨስት ተደርጎ አሪፍ ብር ካመጣ አሪፍ ብር ይሰጣችኋል፣ ካልሆነ አይሆንም ነው። እዚህ ግን ስንት እንደሚሰጣቸው ቀድሞ ጋራንቲድ የሆነ አማውንት ይኖራል። ከዛ ድርጅቱ ይቺን ብር ለማምጣት ነው መከራ የሚበላ። thus a company often has to change the amount of contribution put into the scheme each year whenever it becomes apparent that the pension assets are too small or too big to pay this agreed benefit። ስለዚህ ምን ማድረግ አለበት? በየአመቱ የቃል የገባውን ገንዘብ መክፈል እንደሚችል አሁን ባለው መዋጮ መክፈል እንደሚችል እያረጋገጠ ከፍ መደረግ ሲገባው ከፍ፣ ዝቅ መደረግ ሲገባው ዝቅ ማድረግ አለበት ነው። ገንዘቡን ከፍና ዝቅ እያደረገ ያስተካከለ ነው መሄድ የሚኖርበት። ከፍ ዝቅ እያደረግን ከፍ ማለት ሲገባው ከፍ እያደረግን ዝቅ ማለት ሲገባን ዝቅ እያደረግን መሆን አለበት። ያ ለሰዎቹ ቃል የተገባው ገንዘብ መከፈል የሚችል። thus it is normal for the asset and liabilities in the scheme at point in time to be different። በዚህ የተነሳ እዳውና ሀብቱ የተለያየ ሊሆኑ ይችላል የሆነ ሰዓት ላይ with the net figure able to be reported on the sponsoring company's balance sheet። ስለዚህ የፔንሽን ፈንዱ አስተዳዳሪ ወይም የፔንሽን ፈንዱን እያዋጣ ያለው ድርጅት ባላንስ ሺቱ ላይ የሚመዘግበው ነገር ይኖራል ማለት ነው። አሴትና ሊያቢሊቲው ልዩነት የመኖር እድል ስላለ የቀድሙ ላይ ግን ሊኖር አይችልም። IAS 19 ሪፖርቲንግ ዲፋይንድ ቤኔፊት ፔንሽን ስኪምስ እንዴት እንትን ይላሉ ወይም
እንዴት ዲፋይንድ ቤኔፊትስ ፔንሽን ስኪሞች እንዴት ነው ሪፖርት የሚደረጉት በሚለው ዙሪያ አንደኛ the key issue was to value the asset and liabilities of the scheme fairly before putting them on the balance sheet ባላንስ ሺት ላይ ሊመዘገብ ይችላል የሚል ነገር አንስተናል። የሚመዘገበው ምን ያህል ነው ምናምን የሚለውን ለመወሰን ግን መጀመሪያ መደረግ ያለበት መሰረታዊ ነገር ቼክ ማድረግ ነው ማለት አሴቱና ሊያቢሊቲው ትክክለኛ ቫልዩ ምን ያህል ነው። ለፔንሽን ተብሎ በተጠራቀመው ገንዘብ ኢንቨስት የተደረጉት ነገሮች እንደ አሴት ምን ይዘው መምጣት ችለዋል ወይም ምን ያህል አሴት ናቸው፣ ምን ያህል አሴት ቫልዩ አላቸው የሚለው መለካት አለበት። እዳችንንም መለካት አለብን። ምን ያህል ጡረተኛ ባጭርና በረጅም ጊዜ ከዚህ የጡረታ ፈንድ ገንዘብ አምጡ ሊለን ይችላል የሚለው መለካት ይኖርብናል። አሴቶቹ እንዴት ነው ቫልዩ የሚደረጉት? አር ቫልዩድ አት ዜር ማርኬት ቫልዩ አት ዘ ባላንስ ሺት የሚመዘገቡበት ቀን ላይ ገበያ ላይ ምን ያህል ያወጣሉ እየተባለ ነው አሴቶቹ፣ በዛ በተዋጣው ብር የተገዙ አሴቶች። ሊያቢሊቲዎቹ ደግሞ አር ቫልዩድ አት ዘ ፕሬዘንት ቫልዩ ኦፍ ዘ ፊውቸር ሊያቢሊቲስ ቱ ቢ ፔድ ቱ ዘ ፔንሽነርስ ለጡረተኞቹ ከዚህ በኋላ የምንከፍላቸውን ክፍያዎች ዲስካውንት እያደረገን የዛሬ አመት ጡረታ የሚወጣ አካል ያለ ለሱ ይሄን ያህል ከፍለዋለሁ፣ የዛሬ 2 አመት ጡረታ የሚወጣ አካል ያለ ለሱ ይሄን ከፍላለሁ እንልና የሁለት አመቱን በሁለት አመት የአንድ አመቱን በአንድ አመት ዲስካውንት አርገን ፕሬዘንት ቫልዩን ዲተርማይን እናደርጋለን ማለት ነው። ዘ ዲስካውንት ሬት የሚሆነው የቱ ነው? is to use in the rate of return on a high quality corporate bond of equivalent term and currency to the liability እንደ ሬት ኦፍ ሪተርን የምንጠቀምበት አማውንት የሚሆነው የጥሩ ኳሊቲ ያለው ወይም ብዙ ይሄ የመከፈል ነገሩ አስጊ ያልሆነ ድርጅቶች ኢሹ ያደረጉት ቦንድ ላይ የሚከፈለውን የወለድ ምጣኔ ነው እንደ ዲስካውንት ሬት አድርገን የምንጠቀመው ወይም ፕሬዘንት ቫልዩ ስንፈልግ ከስር 1 ፕላስ እያደረግን የምናካፍላት ቁጥር ማለት ነው። እሷን ቁጥር ለማግኘት ያንን ነው የምንጠቀመው። when valuing the liabilities many estimates need to be made ሊያቢሊቲን ቫልዩ ስናደርግ ግምት መስራት አለብን፣ ኤስቲሜቶች መሰራት አለባቸው። ለምሳሌ ኤግዛምፕል ኤክስፔክትድ ላይፍ ኦፍ ስታፍ ሰራተኞቹ ስንት አመት በህይወት ይቆያሉ መገመት አለብን ከጡረታ ኢሹ ጋር ስለሚያያዝ። ኤክስፔክትድ ሪተርን ኦን ኮርፖሬት ቦንድስ ይሄ የተባለው ቦንድ ላይ የሚኖረው ሬት ኦፍ ሪተርን ስንት ነው የሚሆነው የሚለውን እንደዚሁ መለካት መቻል አለብን። ኤክስፔክትድ ግሮዚንግ ሳለሪ ሰራተኞቹ ደሞዛቸው በምን ያህል መጠን እያደገ ይሄዳል፣ ምክንያቱም የጡረታ ክፍያ ከደሞዝ ጋር የተያያዘ የመሆን እድል ስላለው። ኤክስፔክትድ ኢንፍሌሽን ሬት ገበያው ላይ ዋጋ ግሽበት ምን ሊሆን ይችላል፣ ምክንያቱም ገበያ ዋጋ ግሽበት በኖረ ቁጥር የምንከፍለው ክፍያም በዛው ልክ አጀስትድ እያደረግን መሄድ ሊኖርብን ይችላል። ዴዚን ሰርቪስ ሬት ሰራተኞች በስራ ላይ ያሉ የመሞት እድላቸውን ዲተርማይን ማድረግ አለብን፣ ምክንያቱም ድንገት ያ አይነት ነገር የሚያጋጥም ከሆነ ድንገት እንትን የሚል ከሆነ ለሱም መክፈል ስለሚኖርብን። each year these estimates will be reviewed and possibly changed which will change the pension liability እነዚህ ግምቶች በየአመቱ ይሰራሉ። ግምቶቹ በተሰሩ ቁጥር ደግሞ የሚኖርብንን የጡረታ እዳ የምንሰራበትም ሁኔታ በዛው ልክ ከፍ ዝቅ ማለት ነገር ይኖረዋል ነው። the expense of providing a defined benefit pension each year is effectively the change in the pension net asset over a year. There are several causes of this change in the pension fund net asset. These are reported in either the profit or loss section or the other comprehensive income section. ምንድነው የሚለን በየአመቱ ወደ ፔንሽን ፈንዳችን ወጪ እንድናደርግ ገንዘብ እንድናስገባ ወይም ጀስት በቃ በዚያ አመት ማስገባት አያስፈልገኝም በቂ ነው እንድንል እና የመሳሰሉትን ነገሮች እንድናደርግ የሚያደርገን አሴቱ ላይ ያለው ለውጥ ነው። እስካሁን ያዋጣ ነው ገንዘብ ጥሩ ፐርፎርም ካደረገ በዚህ አመት ወይ ትንሽ ነው የምናዋጣው ወይ ምንም ላናዋጣም እንችላለን። ኢንቨስት ያደረግነው አሴት ግን ጥሩ ፐርፎርም ካላደረገ ፐርፎርማንሱ ዝቅተኛ ከሆነ ግን ብዙ መዋጮ የማድረግ ግዴታው ልንወድቅ እንችላለን። ስለዚህ መዋጮ ለማድረግ ወደ ፔንሽን ፈንዱ ምን ያህል ነው ገንዘብ ኮንትሪቢዩት ማድረግ አለብኝ የሚለው ነገር ዲተርማይን የሚሆነው ወይም የሚወሰነው በኔት አሴቱ ለውጥ ነው ወይም እዚህ አሴት ሲቀነስ ሊያቢሊቲ ስናደርግ በሚገኘው አማውንት ለውጥ ላይ ነው ይሄ ነገር የሚመሰረተው የሚለን እና እነዚህ ለውጦች ፕሮፊት ኦር ሎስ ላይ የሚመዘገቡ አይነት ሊሆኑ ይችላሉ ወይም ኦሲአይ ላይ ሊመዘገቡ የሚችሉ አይነት ሊሆኑ ይችላሉ። እዚህ ቴብል ላይ ሰመራይዝ ሆነዋል፣ እነሱን ተመልከቱ ነው የሚለን። እሱን እያየን እንሂድ። የመጀመሪያው ኮዝ ኦፍ ቼንጅ ኢን ዘ ፔንሽን ፈንድ አሴት ኤንድ ሊያቢሊቲ የፔንሽን ፈንድ አሴትንና ሊያቢሊቲን ከፍና ዝቅ የሚያደርገው ነገር ምን ሊሆን ይችላል ነው የሚለን። ከረንት ሰርቪስ ኮስት የመጀመሪያው ከረንት ሰርቪስ ኮስት ማለት ዘ ኢንክሪዝ ኢን ዘ ፔንሽን ሊያቢሊቲ ዱ ቱ ዘ ወርክ ደን ባይ ኤምፕሎይስ ኢን ዘ ከረንት ይር በዚህ አመት ሰራተኞች ስራ በመስራታቸው ምክንያት የፔንሽን ሊያቢሊቲያችን ላይ የሚጨምርብን ነገር
ምክንያቱም የፔንሽን ክፍያ በሰራተኞች የስራ ዘመን ላይ እንደዚህ መሰረት ያደርጋል። ብዙ አመት የሰራ ሰራተኛና ትንሽ አመት የሰራ ሰራተኛ እኩል አይደለም ጡረታ የሚያገኘው። ስለዚህ የጡረታ ክፍያ አንድ ሰው የሚያገኘው ጡረታ ክፍያ እያደገ ይመጣል መስሪያ ቤቱ ላይ ተጨማሪ ጊዜ እየሰራ በሄደ ቁጥር። ስለዚህ እንደሱ አይነት ነገሮች ከረንት ሰርቪስ ኮስቶች ሰራተኞች በዚህ አመት የሚሰሯቸው ስራዎች የፔንሽን ሊያቢሊቲያችንን ከፍ ያደርጉብናል። እንዴት እንመዘግባለን? ዴቢት ብለን የፕሮፊት ኦር ሎስ ላይ ኤክስፔንስ እንመዘግባለን። ምንድነው ይሄ ኤክስፔንስ? ራሳችን መዋጮ እናደርጋለን። ሰራተኛው እየሰራ በመሆኑ ምክንያት መዋጮ እናደርጋለን። ሊያቢሊቲያችን ክሬዲት ይደረጋል ማለት ነው። ሊያቢሊቲ እዳ ለዛ ሰውዬ ባለዕዳ እንሆናለን። እዳችን በዛው ልክ ይጨምራል። ሌላው ኢንተረስት ኮስት ነው። ሌላው ለውጥ የሚያመጣው ይሄ ደግሞ ምን ለማለት ነው? ዘ ኢንክሪዚንግ ዘ ፕሬዘንት ቫልዩ ኦፍ ዘ ሊያቢሊቲ ዱ ቱ ቢንግ 1 year closer to paying it። ለምሳሌ ዛሬ 5 አመት ጡረታ ይወጣል ያልነው ሰው ነበረ አምና እና ብር ይዘናል። ከዛ አመት አለፈ። አመት ሲያልፍ ይሄ ሰውዬ የዛሬ 5 አመት ሳይሆን ጡረታ የሚወጣው አሁን የዛሬ 4 አመት ነው የሚሆነው። አንድ አመት ቀረበ። አንድ አመት ቀረበ ማለት ዲስካውንት ስናደርገው አማውንቱ ከፍ ይላል። በወለድ ምክንያት ይሄ ዲስካውንት ስናደርግ የምንጠቀማት ወለድ ስላለች እሷ ከፍ ታደርገዋለች ባላንሱን። የዛሬ 3 አመት የሚከፈል ክፍያና የዛሬ 4 አመት የሚከፈል ክፍያ ፕሬዘንት ቫልዩ እኩል አይደለም። የዛሬ 3 አመቱ ክፍያ ከፍ ያለ ፕሬዘንት ቫልዩ አለው። የዛሬ 4 አመቱ ዝቅ ያለ ፕሬዘንት ቫልዩ አለው። ስለዚህ እነዚህ ለውጦች ይኖራሉ። እነሱን ደግሞ ለመመዝገብ አሁንም ፋይናንስ ኮስት እንይዛለን፣ ዴቢት እናደርጋለን። ክሬዲት ሊያቢሊቲያችን እዳችንን እየጨመርነው እንሄዳለን። ጊዜ በቀረበ ቁጥር መክፈያ ቀን በደረሰ ቁጥር እዳ እየጨመረ ስለሚመጣ። ሌላው ኤክስፔክትድ ሪተርን ኦን አሴት ነው ወይም ኢንተረስት ኢንካም። ይሄ ደግሞ ዘ ኤክስፔክትድ ኢንክሪዝ ኢን ዘ ስኪምስ አሴት። ይሄ ደግሞ ምንድነው? አንድ ድርጅት ለፔንሽን የተዋጣውን ገንዘብ ዝም ብሎ ይዞት ቁጭ አይልም። ያ ኢንቨስት ያደርገዋል ብለናል ቀደም። ኢንቨስት ሲያደርገው ደግሞ ጥቅም ሊገኝ ይችላል። በዛ ኢንቨስት በተደረገው ነገር ትርፍ ሊገኝ ይችላል፣ ተጨማሪ ኢንካም ሊገኝ ይችላል። ስለዚህ እሱም እንደዚሁ ለውጥ ይፈጥራል ማለት ነው። ያኔ ደግሞ ምን እናደርጋለን? ዴቢት እናደርገዋለን። አሴቱን የፔንሽን አሴቱን ዴቢት እናደርግና ማን ክሬዲት ይሆናል? ፋይናንስ ኢንካም ወይም ከኢንቨስትመንት የተገኘ የኢንተረስት ኢንካም የሚባል አካውንት ዴቢት ክሬዲት እየሆነ ይሄዳል ማለት ነው። ሌላው ፓስት ሰርቪስ ኮስት ነው። ይሄ ደግሞ ምንድነው? ይሄ ዘ ቼንጅ ኢን ፕሬዘንት ቫልዩ ኦፍ ዘ ሊያቢሊቲ ዲዩ ቱ ፕላን አሜንድመንት ኦር ከርቴልመንት። ይሄ የፕላን ለውጦች ደግሞ ከተደረጉ፣ የፕላን ለውጦች ማለት ለጡረታ ልንከፍል ያሰብነውን ጥቅማ ጥቅም ከፍ ወይ ዝቅ ካደረግ ነው። ለምሳሌ ተጨማሪ የጡረታ ክፍያ ልንከፍላቸው ከወሰንላቸው ወይም አይ በቃ እንደውም ይሄን ያህል እከፍላለሁ ያልኩትን አልከፍልም ቀንሻለሁ ምናምን የምንል ከሆነ እሱም እንደዚሁ ሊያቢሊቲያችን ላይ ለውጥ ያመጣል። ከፍ ሊያደርገው ይችላል፣ ዝቅ ሊያደርገው ይችላል። ስለዚህ እንዳስፈላጊነቱ ከፍ አድርጎት ከሆነ ሊያቢሊቲያችንን ከፍ አድርገን ወጪ እንይዛለን። ዝቅ አድርጎት ከሆነ ሊያቢሊቲያችንን ዝቅ አድርገን ገቢ እንይዛለን ማለት ነው። ስለዚህ እነዚህ አይነት ለውጦች ይኖራሉ ነው። እንዲህ አይነት ለውጦችን መያዝ ይኖርብናል። ሌላው ሴትልመንት ነው። ስንከፍል ኢሊሚኔቲንግ ፔንሽን ኦብሊጌሽን ቱ ስታፍ ባይ ፔይንግ ካሽ ሰም ቱ ዘም። ለሆነ ሰው ደግሞ ስንከፍል ጡረታ በእርግጥም ወጥቶ ደግሞ ስንከፍለው እዳችን ይቃለልልናል። አሴታችን ይቀንሳል፣ እዳችን ይቃለልልናል። በዛው ልክ ክሬዲት አሴት ዊዝ ካሽ ፔድ የከፈልነውን ከአሴት ክሬዲት እናደርገዋለን። ዴቢት የምናደርገው እዳችንን ይሆናል፣ እዳችንን እንቀንሳለን። ዊዝ ኦብሊጌሽን ሪሙቭድ ኤኒ ባላንስ ኢን ፕሮፊት። ልዩነት ካለ ለሱ ብለን የያዝንለት ገንዘብና የከፈልነው ገንዘብ ልዩነት ካለው በዛ መሀል ወጪም ገቢም ሊሆን ይችላል። ከፍ ያለው ገቢው ከሆነ ከፍ ያለው በእርግጥም የከፈልነው ነገር ከሆነ ወጪ ነው፣ ተጨማሪ ወጪ ነው። በእርግጥም የከፈልነው ነገር ደግሞ ከያዝንለት ካነሰ ገቢ ነው። ስለዚህ ገቢም ወጪም ተገኝቶ ከሆነ እሱን ወስደን የፕሮፊት ኦር ሎስ ስቴትመንት ላይ እናስገባዋለን ማለት ነው። ሌላው ዲፈረንስ ቢትዊን አክቹዋል ኤንድ ኤክስፔክትድ ሪተርን ኦን አሴት። ይሄ ደግሞ ሪተርን ኦን ፕላን አሴት ይባላል። ይሄ ደግሞ ሌላው ለውጥ የሚያመጣው ነው። ኢፍ አን ኤክስፔክትድ ሪተርን ኦን አሴት ኦፍ 20 had been reported but actual return was 30 the next strategy gain is reported። ይሄ ደግሞ ምን ማለት ነው? እናገኛለን ብለን ከጠበቅ ነው በላይ ብናገኝ፣ ለምሳሌ የሆነ ኢንቨስት የተደረገበት አሴት ላይ 20 ፓውንድ ነው ማገኘው ብዬ ግን አክቹዋሊ 30 ፓውንድ ባገኝ ተጨማሪ ጥቅም ተገኘ ማለት ነው። ይሄንን ሪፖርት ለማድረግ ዴቢት የማደርገው አሴትን ይሆናል፣ ክሬዲት የማደርገው ኦሲአይ ላይ ነው። እንዲህ አይነቱ ነገር አዘር ኮምፕሬሄንሲቭ ኢንካም ላይ ብቻ ነው መመዝገብ ያለበት። እዚህ እንትን ላይ መመዝገብ አይፈቀድም። ፕሮፊት ኦር ሎስ ስቴትመንት ላይ መመዝገብ አይፈቀድም። አክቹዋሊ ያሁኑንና ቀጥለን የምናነሳቸውን ሶስቱን እንደዚሁ በዚህ መልኩ ኦሲአይ ላይ የሚመዘገቡ ናቸው። ሌላው አክቹዋሪያል ጌን ወይም ሎስ ነው።
actuarial gain ወይም loss ማለት change in pension liability due to actuarial assumptions expectations changing። ይሄ የሚያዝ ግምት አለ ሰው ጡረተኛ ሲኖርብን በስንት አመቱ ሊሞት እንደሚችል መቼ ጡረታ ሊወጣ እንደሚችል ስራ ላይ ያለ ሊሞት ይችላል ወይ ምናምን ተብሎ ግምት ይሰራል። እሱ ነው የአክቹዋሪያል ግምት የሚባለው። እና እነሱ አይነት ግምቶች ያው ቤዚካሊ ግምት ናቸው። ልናውቅ አንችልም አንድ ሰው መቼ እንደሚሞት ምናምን ይገመታል እንጂ ሊታወቅ አይችልም። ስለዚህ ግምት ስለሆነ ግምት በየጊዜው ይቀያየራል እና ግምቱ ሲቀያየር በዛው ልክ ገቢያችንም ከፍና ዝቅ ማለት እድል ይኖረዋል። ስለዚህ እሱን አይነት ነገሮችንም ኖት ገቢያችንን ለእዳችን ለጡረታ ብለን የምንይዘው እዳ ከፍና ዝቅ ሊያደርገው ይችላል። ስለዚህ ከፍ ብሎብንም ከሆነ ዝቅ ብሎብንም ከሆነ ሊያቢሊቲ እና ኦሲአይ ላይ የመዘገብ ነው እንሄዳለን ማለት ነው። ሌላው write downs of assets due to the asset ceiling. If the pension fund is lucky enough to be in the surplus, there is a cap on the amount of the net asset that may be reported, equal the amount of asset a company expects to claim. ምንድነው የአሴት ሲሊንግ ደግሞ ካለው ለፔንሽን እንደው ቢዝ ከዚህ ብር በላይ እንኳን አሊዝም ያልነው ነገር ካለ በቃ ማክሲመም ያስቀመጥንለት ነገር ካለ ማክሲመም ሊይዝ የምችለው ይሄን ያህል ነው፣ ከዚህ በላይ አልሄድም፣ ከዚህ በላይ አሴት በምንም አይነት ለጡረታ ብዬ አንድ ብር ላፊ አሊዝም ያልነው ነገር ካለና ተሳክቶለት ፔንሽን ፈንዳችን ጥሩ ነገር ላይ ኢንቨስት ተደርጎ በእርግጥም ያን ገንዘብ ካለፈው በቃ ከ100,000 ፓውንድ በላይ እንኳን ለፔንሽን አይያዝም ብለን ነገር ግን ሲካድ 102,000 ፓውንድ ሆኖ ቢገኝ እንደዚህ አይነት ነገር ከተፈጠረ አሴቱን ክሬዲት እንቀንሰውና ወደ ጥቅምነት ወደ ትርፍነት ኦሲአይ ላይ ወስደን እንመዘግበዋለን ማለት ነው። ያው ሬር ነው ይሄ መፈጠር እድሉ፣ ግን ከተፈጠረ በዚህ አይነት መንገድ ነው ሃንድል የሚደረገው ማለት ነው። if the last 3 items in the table the last 3 የሚላቸው እነዚህ ሶስቱ ማለት ነው እነሱ ከሆኑ ይላል are carried out last when explaining the change in pension asset and liabilities are given the term remeasuremenቶች ነው የሚባሉት በጋራ። you should notice each of these changes is effectively an example of revaluing either the asset or the liability። ለምን remeasurement ተባሉ? ቤዚካሊ ኤሌመንታቸውን ውስጣቸውን ስንመረምር ወይ አሴቱን ወይ ፔንሽን አሴቱን ወይ ፔንሽን ሊያቢሊቲውን ወይ ፔንሽን እዳውን ሪሜዥር የማድረግ ወይም ድጋሚ የመለካትና በልጧል፣ አንሷል፣ ይበቃል፣ ይጎላል የማለት ነገር ስለሆነ ነው እንደ ሪሜዥርመንት የሚቆጠሩት። ስለዚህ this change in value is reported in OCI rather than PL። በዛም የተነሳ OCI ላይ ነው እንጂ ፕሮፊት ኦር ሎስ ላይ አይመዘገብም ነው። OCI ላይ ሪቫሉዌሽኖች ልክ ኖርማል አሴትም የፒፒኢ ምንም ሪቫሉ ሲደረግ ከዛ የመጣው ሰርፕለስ እዛ OCI ላይ እንደሚመዘገበው እዚህም ላይ በተመሳሳይ መንገድ OCI ላይ ነው የሚመዘገበው ነው። አንደኛ ይላል the interest cost የአንደኛ የሚለው እዚህ ጋር ያስቀመጣት ነገር ላይ ማብራሪያ ሊሰጥ ነው። አንድ ያለው ላይ the interest cost and expected return on asset should both be based on the return from high quality corporate bond estimated at the start of the year and allow for any change in the asset and liability during the period due to contributions and benefits payment። በአመቱ መጀመሪያ የኢንተረስት ኮስትን ወይም ሪተርንን ካልኩሌት ስናደርግ የምንወስደው እንደ መለኪያ የኢንተረስት ሬት አድርገን የምንወስደው ከፍተኛ ኳሊቲ ያለው ኮርፖሬት ቦንድ ላይ ያለን ሪተርን ነው። ከፍተኛ ኳሊቲ ያለው ኮርፖሬት ቦንድ ማለት ያለማሰብሰብ እድሉ ዝቅተኛ የሆነ የመሰብሰብ እድሉ ከፍተኛ የሆነ በጣም በቃ እንደሚሰበሰብ እርግጠኛ የሚኮንለትን አይነት ኮርፖሬት ቦንድ ፈልገን የሱን ኮርፖሬት ቦንድ ሪተርን ነው መጠቀም ያለብን ነው። the rule allows consistency between assets and liabilities and is simple but is not very precise። እርግጥ ነው ለአሴቱም ለሊያቢሊቲውም ተመሳሳይ በቃ ከፍተኛ ኳሊቲ ያለውን ቦንድ ሬት ተጠቀሙ መባሉ ኮንሲስተንሲ ያመጣል፣ የልኬት አንድነትን ያመጣል፣ ግን ፕሪሳይስ አይደለም። ለምን? because the pension assets are made up of property, share, bond, each with different expected return, but we have to only use the return on bond applies to all this type of asset። ምንድነው ችግሩ? በፔንሽን ብር ብዙ ነገር ነው ልንገዛ የምንችለው። ንብረት ለምሳሌ ሊገዛ ይችላል፣ አክሲዮን ሊገዛ ይችላል፣ ቦንድ ሊገዛ ይችላል በፔንሽን ብር። ፔንሽን ብሩን ለማብዛት ሲባል የተለያዩ ነገሮች ላይ ኢንቨስት ሊደረግ ይችላል። ግን ለነዚህ ሁሉ ሬት ኦፍ ሪተርን ስሩ የተባልነው በኮርፖሬት ቦንድ ነው፣ በኮርፖሬት ቦንድ ሬት ነው። አክሲዮኑንም ንብረቱንም ምኑንም አክቹአሊ ግን እንደዛ ሊሆን አይችልም። ንብረት በቦንድ ልክ ትርፍ ሊያመጣ አይችልም። ሊበልጥ ይችላል፣ ሊያንስ ይችላል። አክቹአሊ አክሲዮን በቦንዱ ልክ ገቢ ሊያመጣ አይችልም። ሊያንስ ይችላል፣ ሊበልጥ ይችላል። ስለዚህ ሪያሊቲውን ያለማሳየት ነገር ግን አለበት።
even if the expected return on a property was 10%, share 15%, bond 8%, thus an average return of 11% on all plan assets, we would use just 8% as our expected return. ለምሳሌ ይላል ንብረቶቻችን 10% ጥቅም የሚያስገኙ ቢሆኑ አክሲዮኖቹ 15 ቢያስገኙ ቦንዱ 8 ቢያስገኝ በአማካይ 11% ነው የሚመጣው። ግን በ8 ብቻ ነው መስራት የምንችለው፣ የቦንዱን ብቻ ነው የምንወስደው። የሁሉንም በቦንዱ ሬት የሁሉንም በቦንዱ ዲስካውንት ሬት ነው ዲስካውንት አድርገን ይሄን ያህል ጥቅም አለ ምናምን ማለት የምንችለው በአይኤኤስ 19 መሰረት። ሌላው ሁለተኛው past service costs can be due to either amendments to the plan or curtailment. An amendment might either improve or reduce the benefit offered to the staff. An improvement would increase the pension liability, thus would be an expense reduction ከሆነ ደግሞ ፖዚቲቭ ይሆናል ይላል። A curtailment is a reduction in the number of employees in the scheme due to something like a large amount of redundancy due to closing part of the business. This will normally lead to reduction in liability. ምንድነው ይሄ past service cost ብለን ቀደም እዚህ ሁለት ላይ ያነሳናት ነገር ማለት ነው። curtailment እና amendment የሚለው ነገር ጡረታ ላይ curtailment ሊኖር ይችላል፣ amendment ሊኖር ይችላል። amendment ማለት ለሰራተኞቹ ይሰጣል ተብሎ ቃል የተገባውን ጥቅማ ጥቅም ከፍ ወይም ዝቅ ማድረግ ነው curtailment amendment የሚባለው። ጥቅማ ጥቅሙን ከፍ ወይ ዝቅ ማድረግ። curtailment ማለት ደግሞ ሰው ሲቀነስ ከስራ በተለያየ ምክንያት ሰው ከስራ ሲቀነስ ምን ያጋጥማል? ለሰራተኞቹ ይከፈላል ተብሎ ታስቦ የነበረው ነገር ይቀራል፣ ጡረታው ይቀራል። በቃ ተቀንሰዋል፣ ዛሬ ብቻ የሆነ ብር ተሰጥቷቸው በዛው ጡረታ የሚባለው ነገር ይቀራል። እነዚህ ነገሮች የፔንሽን ሊያቢሊቲያችንን ከፍና ዝቅ ያደርጉታል። ከስራ መቀነስ ሊያቢሊቲያችንን ዝቅ ነው የሚያደርገው። ሰው ከስራ ሲቀነስ curtailment ቤዚካሊ ሊያቢሊቲያችንን ሪዲዩስ ያደርገዋል። አሜንድመንት ግን ሁለቱም ነው፣ መጨመርም መቀነስም አሜንድመንት ነው። አሜንድመንቱ ኢምፕሩቭመንት ከሆነ ማሻሻል ከሆነ ሊያቢሊቲያችንን ይጨምረዋል። an improvement would increase the pension liability እና ወጪ ያመጣል፣ ተጨማሪ ወጪ ያመጣብናል። በተቃራኒው ግን ሪዳክሽን ከሆነ ጥቅማ ጥቅሙን ቀንሰ ነው ከሆነ ለምሳሌ ለሰራተኛ ልክ ጡረታ ስትወጣ 10,000 ፓውንድ ሰጣለው ከነበረ ህጋችን አይትቻለሁ 8,000 አርጌዋለሁ ከሆነ ግን እዳችንን ይቀንሰዋል። ስለዚህ ቀድመን ለሱ ተዘጋጅተን ብዙ ብር ይዘን ከነበረ ገቢ ይሆንልናል ማለት ነው ያ ነገር ሲቀር። ቤዚካሊ ግን curtailment ካለ ግን ሁሌ ሊያቢሊቲ የሚቀንስ ይሆናል። በዚህም የተነሳ ጌን ነው የምናገኘው ማለት ነው። curtailment ካለ ሰው ከስራ ተቀንሶ በዛ የተነሳ የፔንሽን የመክፈል ግዴታችን ቀርቶልን ከሆነ ማለት ነው። ሶስተኛው the amount of this gain or loss is calculated as the balancing figure in working shows a change in pension fund assets or liabilities for a year. በአመቱ ያገኘነውን ከፔንሽን አተረፈን ወይስ ከሰርን የሚለውን ነገር ለማወቅ ምን ማድረግ አለብን? በሂሳብ ዘመኑ መጨረሻ ላይ ሊያቢሊቲዎቻችንና አሴቶቻችን ላይ የተፈጠሩ ከፍታና ዝቅታዎችን ሰርተን በሱ መሰረት ቁጥር ካልኩሌት እናደርግና ይሄን ያህል ማለት መቻል አለብን። ያቺ ናት gain ወይም loss የምትሆነው። the gain ወይም the loss figures are effectively the difference between how much you thought the asset or liability would be worth and how much they are actually worth. ጌናችን ወይም ሎሳችን ትርፋችን ወይም ኪሳራችን ሊሆን የሚችለው ምንድነው ከተባለ ስንት ይሆናል ብዬ ገምቼ ነበር ስንት ሆነ፣ ሀብቴ ስንት ይሆናል ብዬ ገምቼ ነበር ስንት ሆነ፣ እዳዬ ስንት ይሆናል ብዬ ገምቼ ነበር ስንት ሆነ። በሁለቱ መሀል ያለው ልዩነት የሚፈለግ አይነት ልዩነት ሲሆን ጥቅም ነው፣ ማይፈለግ አይነት ልዩነት ሲሆን ያው ኪሳራ ይሆናል ማለት ነው። ሀብቴ 1,000 ይሆናል ብዬ 50 ከሆነ ኪሳራ ውስጥ ነኝ፣ 50 ይሆናል ብዬ 100 ከሆነ ጥቅም እያገኘው ነው አይነት ነገር ማለት ነው። እዳው ደግሞ ሲሆን በተቃራኒ። ስለዚህ እሱ ልዩነት ነው። this can be thought of as a revaluation gain or loss። እንደ revaluation gain ወይም loss ልንቆጥረው እንችላለን ነው which is why it's reported in OCI ላይ ሪፖርት ይደረግ ብለን እዚህ ጋር ያነሳንበት ምክንያት እቺን ማለት ነው ጌኗን ማለት ነው። እሷን በዛ ምክንያት ይሆናል ነው OCI ላይ የሚሄድበት ምክንያት። the gain on the loss must not be reclassified to profit or loss in future years። በምንም አይነት ወደፊትም ወደ ፕሮፊት ኦር ሎስ ሪክላሲፋይ ይደረግም ወደ ፕሮፊት ኦር ሎስ አናስገባውም ባላንሱን። while this is a relatively simpler it has two disadvantages። ቀላል ነው አካሄዱ ይሄን ማድረጉ፣ ግን ሁለት ዲስአድቫንቴጅ አለው ይላል። አንድ firstly volatile gains or losses will be reported። ይሄ ያለየላቸው ግምት ላይ መሰረት ያደረጉ ገቢና ትርፍና ኪሳራዎች እንዲመዘገቡ እድል ይከፍታል። ምክንያቱም አሁን አክቹዋሪያል ጌኖች ግምታዊ ናቸው። አምና ሰው
ስራ ላይ በብዛት ይሞታል ብዬ ገምቼ ከሆነ እዳዬ ብዙ ይሆናል። ዘንድሮ ግን ስገምተው አይ ብዙ ሰው አይሞትም ስራ ላይ የሚል ከሆነ ሊያቢሊቲ ዝቅ ይላል። ሁለቱም ዞሮ ግምት ነው። ስለዚህ ቮላታይል ነገር ነው። በከፍ ዝቅ ማለት የሚዋዥቅ አይነት ነገር ነው ችግሩ። ስለዚህ አንደኛው እሱ ነው ዲስአድቫንቴጅ። ሁለት ሰከንድሊ ዚስ አክቹዋሪያል ጌይንስ ኤንድ ሎስስ ዊል ኔቨር ቢ ሪፖርትድ ኢን ፒኤል ሚኒንግ ኤ ሲግኒፊካንት ፖሲብል ሎስ ዊል አቮይድ ዘ ፕሮፊት ኦር ሎስ ኢንታይርሊ። ኢቭን ደግሞ ሌላው ዲስአድቫንቴጅ ደግሞ ምንድን ነው? ሪክላሲፋይ ማድረግ ስለማይቻል አክቹዋሪያል ጌይን እና ሎሶች ትልልቅ አክቹዋል ጌይን እና ሎሶች ሜቢ ፕሮፊት ኦር ሎስ ላይ ሳይታዩ ሊታለፉ ይችላሉ። በእርግጥም ኢን ሪያሊቲ የከሰርነው ኪሳራ ለምሳሌ ጌይኑ እንኳን ኢን ሪያሊቲ የከሰርነው ትልቅ ኪሳራ አክቹዋሪያል ልዩነት በመፈጠሩ አክቹዋሪያል ግምት ያምናና የዘንድሮ ለውጥ በመፈጠሩ ምክንያት ትልቅ ለውጥ ትልቅ ኪሳራ ውስጥ ገብተን ራሱ ቢሆን ወይም ትልቅ ኪሳራ ቢኖርብን እንኳ ይሄንን ኪሳራ ፕሮፊት ኦር ሎሳችን ላይ ማሳየት ሳንችል ልንቀር የምንችልበት እድልም አለ። ስለዚህ ይሄም ሌላው ችግር ነው ማለት ነው። አራተኛው ዜር ኢዝ አን አሴት ሲሊንግ። ይሄ አሴት ሲሊንጉ የአሴት ጣራ ጉዳይ ካለ ፕሌስድ ኦን ዚ አሴት amount of pension net asset that can be reported, the limit is the present value of future refunds or reductions in future contribution. ምንድነው የሚሆነው? ሊሚቱ ከዚህ በኋላ የምንከፍላቸው ክፍያዎች በሙሉ ፕሬዘንት ቫሊዩ ነው ሊሚት ሊሆን የሚችለው። this is effectively equivalent to the impairment test, meaning a pension fund assets can at most be shown at its recoverable amount. በቃ ቢበዛ በሪከቨረብል አማውንቱ ነው ሪፖርት የምናደርገው እንደማለት ያህል ነው። ወይም በውስጥ ታዋቂነት ኢምፔርመንት ቴስት እንደ መስራት ይቆጠራል ነው የሚለን። አንድ ድርጅት ለአሴቶቹ ጣራ አስቀምጦ ከዚህ ሊበልጡ አይችሉም የሚል ከሆነ ከዚህ ሊበልጡ አይችሉም ቤዚካሊ ምንድነው በውስጥ ታዋቂነት ያለው ትርጉም? በቃ ከፈልኩ ቢባል እዳ ከዚህ ሊበልጥብኝ አይችልም። ስለዚህ ከዚህ ካልበለጠ በቃ ለምን ከዚህ በላይ ይዛለው አይነት ነገር ነው። ስለዚህ በዛ የተነሳ የሪከቨረብል አማውንትም አይነት ኮንሴፕት በውስጡ እንዳለ መገመት ይቻላል። further changes to define benefit assets and liabilities which are not expenses or incomes ከዚህ እስካሁን ካየናቸው በተጨማሪ ደግሞ እንደ ገቢ እንደ ወጪ የማይያዙ አይነት ከዲፋይንድ ቤኔፊት የሚባለውን ዲፋይንድ ቤኔፊት ስኪም ወይም የዲፋይንድ ቤኔፊት አይነቱን የጡረታ አሰራር የሚከተሉ ድርጅቶች በምን አይነት መንገድ ነው ሂሳብ የሚይዙት ነው። አንዳንድ ነገሮች ሲያጋጥሟቸው ሁለት ለምሳሌ የመጀመሪያው ፔይንግ ኢንካም ቱ ፔንሽነርስ። በእርግጥም ለፔንሽነሮች ለጡረተኞች ገንዘብ ሲሰጡ ምንድነው የሚያደርጉት? ክሬዲት ያደርጋሉ ፔንሽን ፈንድ አሴቱን፣ ለጡረታው የተያዘውን ንብረት ይቀንሱታል። ከዛ ማንን ደግሞ ይቀንሳሉ? በተጨማሪ ዴቢት ፔንሽን ፈንድ ሊያቢሊቲ፣ የፔንሽን ፈንድ ሊያቢሊቲያቸውንም ይቀንሱታል። ምክንያቱም ከፈሉ በቃ ባለዕዳ አይደሉም፣ መክፈል ያለባቸውን ከፍለዋል። ስለዚህ እዳቸው ይቃለልላቸዋል ወይም እዳ ተቃለለልኝ እዳ ወጣልኝ ብለው ይይዛሉ ነው። ሌላው ፔይንግ ኮንትሪቢዩሽን ቱ ዲፋይንድ ቤኔፊት ስኪምስ። ወደ ዲፋይንድ ቤኔፊቱ ደግሞ ገንዘብ ሲያስገቡስ ገንዘብ ገቢ ሲያደርጉ ካሻቸውን ክሬዲት ያደርጋሉ። ያው ገንዘብ ለዛ ብራቸውን ብር ስለሆነ ገቢ የሚያደርጉት ወደ ፕላኑ ድርጅቶቹ ማለት ነው። ስለዚህ ካሻቸውን ክሬዲት ያደርጉና ፔንሽን ፈንድ አሴቱን ዴቢት ያደርጋሉ። ለፔንሽን የተያዘውን ንብረት ዴቢት ያደርጉታል ማለት ነው። ቀጣዩ ጉዳይ IAS 19 ላይ የሚነሱ ክሪቲሲዝሞች ወይም የሚነሱበት ቅሬታዎች ያሉበት የሚባሉ ችግሮች። አንድ ማርኬት ቫልዩስ ኦፍ አሴትስ አር ዩዝድ ራዘር ዛን ዘ ፕሬዘንት ቫልዩ ኦፍ ፊውቸር ካሽ ፍሎውስ። በማርኬት ቫልዩ ነው የሚይዘው ንብረቶችን። ቀደም መጀመሪያ አካባቢ እናንስተናል። ስለዚህ በፕሬዘንት ቫልዩ ኦፍ ፊውቸር ካሽ ፍሎ ወደፊት ከዛ የሚገኘውን ፕሬዘንት ቫልዩ ካሽ ፍሎውን ፕሬዘንት ቫልዩ ቢሰራ አይሻልም ነበር ወይ? ይሄንን ማስገደዱ ልክ ነበር ወይ? በፕሬዘንት ቫልዩ ቢሰራ የበለጠ ጉዳዩን አይገልጸውም ወይ የሚል ነገር አለ። as there is normally no intention to wind up the fund, this value for asset is not relevant. የፔንሽን ፈንድ የሆነ ሰዓት ላይ በቃ ሽጠን የምንተወው ነገር አይደለም። ድርጅቱ ስራ እስከቀጠለ ድረስ ፔንሽን ፈንዱም ሁሌም ይኖራል። ስለዚህ በማርኬት ቫልዩ መለካት ተገቢ አይደለም። ማርኬት ቫልዩ ቢለካ የሚያምርበት ሽጦ መጠቀም ለሚፈልግ አካል ነው። ምክንያቱም ሽጦ መጠቀም የሚፈልግ ኦኬ ገበያ ዋጋ ትክክለኛ መለኪያ ነው ለሱ። ነገር ግን እስከ መጨረሻው ይዘነው ምን ቆይ አይነት ከሆነን ግን ዋይ ለምን ይሄንን እንጠቀማለን ነው። as market values are volatile, it leads to volatile gains and losses needing to be reported.
ሌላው የገበያ ዋጋ በየጊዜው ይቀያየራል ማለት እኛም በየጊዜው አተረፍን ከሰርን እያልን ትርፍና ኪሳራ ከፍ ዝቅ ሲል እሱን ዝም ብሎ ለማየት ሪፖርት ለማድረግ እንድንገደድ ያደርገናል። ስለዚህ ይህም ሌላው ችግር ነው። ሚክስድ ትሪትመንት ኦፍ ጌን ሎስስ ኢዝ ኢንኮንሲስተንት። ጌንና ሎሶችን የምንይዝበት ኢንኮንሲስተንት የሆነ ያካሄድ እንዲህ የሆኑ አይነት ጌኖችን ኦሲአይ ላይ የሆኑ አይነት ጌኖችን ፕሮፊት ኦር ሎስ ላይ የሆኑ ሎሶችን ኦሲአይ ላይ የሆኑ ሎሶችን ኢንካም ስቴትመንት ላይ ይሄ ምንድነው ፕሮፊት ኦር ሎስ ላይ እንድንመዘግብ የሚፈቅድ አይነት አሰራር መሆኑ ትንሽ ኢንኮንሲስተንሲና አሻሚ ነገሮችን ይፈጥራል ነው የሚለው። ሌላው ዘ ኮዝ ኢን ቼንጅስ ኦፍ ፔንሽን ፈንድ አሴት ወይም ሊያቢሊቲ አር ሪፖርትድ ኢን ሰች አ ዌይ አስ ቱ ሃቭ ኤክስፔክትድ ኢንካም ኦር ኮስት ሪፖርትድ ኢን ፕሮፊት ኦር ሎስ ዊዝ ዲፈረንስስ ቢትዊን አክቹዋል ኤንድ ኤክስፔክትድ ፖሲቢሊቲ ኖት ሪፖርትድ አት ኦል ኦር ሪፖርትድ ኢን ኦሲአይ ኦንሊ። በግምት አንዳንድ ግምታዊ የሆኑ ገቢና ወጪዎች ፕሮፊት ኦር ሎስ ላይ እንዲመዘገቡ ይፈቅዳል። አንዳንዴ ግን ሪል ሁሉ ያሉ ኪሳራዎችና ትርፎችን ግን ወይ አትመዝግቡ ይላል ወይ ኦሲአይ ላይ ብቻ መዝግቡ ይላል። ይሄ እዚህ ቴብል ላይ ያየነው ነገሮች ማለት ነው። ይሄም እንደዚሁ እንደ ችግር የሚነሳበት ነገር ነው። ሪፖርቲንግ ፔንሽን ፈንድ ሰርፕለስስ አስ አሴት ኦፍ አ ካምፓኒ ኢዝ ፖሲብሊ ኦቨር ኦፕቲሚስቲክ አስ ዲስ ሰርፕለስ ኢዝ ኦፍን ሌጋሊ ኦውንድ ባይ ኤምፕሎይስ ወይም ፔንሽነርስ ኦር ዲ ካምፓኒ። ምንድነው ፔንሽን ፈንዳችን በጣም ተሳክቶለት ገንዘብ በስቶለት ከሚጠበቀው በላይ ንብረት ቢያፈራ ያ ትርፉን ነገር እንደ ድርጅቱ አሴት አድርጋችሁ መዝግቡት ነው IAS 19 የሚለው። ግን ይሄ ኦቨር ኦፕቲሚስቲክ መሆን አይሆንም ወይ? ምክንያቱም በህግ ደረጃ ይሄ ነገር የጡረተኞቹ ሊሆን ይችላል፣ የሰራተኞቹ ሊሆን ይችላል። ካምፓኒውን በእርግጥ አለበት እዛ ላይ ግን ብቸኛ የጡረታ ነገር ብቸኛው ባለ ንብረት እኛ አይደለም። ለጡረታ የተጠራቀመ ገንዘብ በቃ ካዋጣ ነው በኋላ የኛ አይደለም። ቤዚካሊ ያው አቆይተን ብቻ መከፈል በሚገባው ጊዜ ነው ምንከፍለው እንጂ የኛ የመሆን እድል አለው። ለጡረታው ኳሊፋይ ካላረገ ሰራተኛውና ብሩ ከተረፈ ኦኬ ሜቢ ለኛል ሊሆን ይችላል በስተመጨረሻ። ግን ዞሮ ግን ብዙ መተማመኑ ተገቢ አይደለም። በጣም ኦፕቲሚስቲክ የመሆን ነገር በቃ ቀርሜ ነው የሚሆነው የሚል ከልክ ያለፈ መተማመን የመታየት ነገር አለ ነው የሚለና እነዚህ ዋናዎቹ IAS 19 ላይ የሚነሱበት ሂሶች ናቸው፣ የሚነሱበት ቅሬታዎች እነዚህ ናቸው ማለት ነው።